ነገርህን ያጣመሙ ሰዎች ሄሎ ሲቁም ነገር የተበላሸብህ ነገር የተጣመመብህ ስኬት ያልመጣብህ ስኬት የሚባል ነገር እንዴ አለ ሰው እንደሆን ካለው ልክ ነው እውነት ነው ነው ደዚ ጭንገፋ ተሰበረ የሚከታተል የምትይዘው ነገር ሁሉ ያበላሻል ጣላት ልክ ነው ትክክል ነው ልክ ነው ባንተ ላይ የሰሩትን ስራ አያለው እንዳይሳካልህ ምንድነው ትላለህ ገንዘብ እኮ ታገኛለህ እነስ ነው በጣም አገኛለሁ ገንዘብ አገኛለሁ ሰራለሁ ግን የለኝ የለም ይሰራል ያገኛል ግን የለም እግዚአብሔር ቤት እንኳን ደና መጣህ በሉት እንኳን ደና መጣህ ያልኩበት ምክንያት አለኝ የቸርች ነህ የቸርች ነህ ሙሉ ወንጌል እ ሙሉ ወንጌል ሙሉ ወንጌል እት ገላ አሁንም አሁንም አሁን እዚ አሁንም እዛ ገላን ትሄዳለህ አዎ ዛሬ ራሱ እዛ ገብቼ ጓደኛ ጓደኛ አይለኛ ፋይት ውስጥ ነው ያለው እዛ ሂድ እስቲ እዛ ነው ብሎ ነው መጣ ከቸርች ወጥቼ ነው መጣ እዛ ከቸርች ወጣ እንኳን እንደና መጣ በሉት እዛ ልሄድ ብሎ እዚያ መጣ እግዚአብሔር ወደሚፈልገው መንገድ ይምራችሁ መንገድ አለው በሉ እስቲ መንገዱ እሺ ላንተ መንገዱ ነው አይደለም ይሄ መንገዱ ነው ነው እዛ ገብታል እዛ ልታመልክ ነበር እዚ ግን መጣ ይሄን ቦታ ታቃለህ አላቅም አታቀውም እኛን ታቃለህ አላቅም ግን ናን ይዳሉ የትም እንደመጣ ሳታክ መጣ ጾውና መንገዱ ነው በሉት ዛሬ በሉት ዛሬ ከጅህ ላይ የሚመታው ከጅህ ላይ የሚመታ ጠላት መጥቷል አሜን አንተ በምትሰራው ስራ ላይ ሰዎች ይቀኑና ያንተን ስራ ይሻማሉ ሞያ አለ አይደል ሞያ አለ እኔ በሌላ ሞያ እንትን የለኝም ያው ስራ ይግብርና ስራ መስራለሁ ግብርና አሱ ሞያ አይደል እንዴ ሞያ ነው ሌላስ ለማታለም ለማት እንጀምራለሁ ጀምራለሁ ታለም አለ ሞያ ነው ኮሱ ሞያ አይደለም እንዴ እናንተ ሞያ አናጽነት ብቻ ይመስላችኋል ወይ ግንበኝነት ግን የምትይዘው ነገር ብዙ ነው ይፈርሳል ባዶ ብዙ ታገኛለህ ባዶ ብዙ ታገኛለህ ባዶ ስጋ ተወዳለህ ስጋ ተወዳለህ በጣም ስጋ ይወዳል አያችሁ በጣም ተበላለ ስጋ ልክ ነው እነሱ ቆይ ጓደኛ ልጠይቅ ስጋ ይወዳል እንዴ ይወዳል አዎ የሆነ ነገር ሲሆን ስጋ ቤት ነው እንሂድ የሚለው አዎ እግዚአብሔር ይባረክ እግዚአብሔር ስጋንም ሰጥቶናል በቃ ስጋ ይቆርጣል ቁርጥ ነው የምትወደው ቁርጥ ነው አንተ ሰርተ ሰው እንዳትሆን በስጋ ላይ ስጋ ቤት በስጋ ላይ በስጋ ላይ የተሰራ የጨለማ ስራ ዛሬ ፈረሰ አሜን እጅ እንዳይባረክ ባዶ እንድትሆን ነው የሚታሰበው ሰላም የለህም ረፍት የለህም ቤት ተናውጧል ይሄን ጠላት ነው ያደረገው ከነውም ነው ትክክል ነው ዛሬ እግዚአብሔር ይሄንን ጠላት ከዚህ ወንድም ላይ አፈረሰው አሜን እስቲ ፈረሰ በሉት ፈረሰ ለዚህ ሰው ሰላም ይሁን አሜን ሰላም ይሁን በሉት አሜን የሚሰራውን የሚያበላሽ ጠላት የተመታ ይሁን አሜን ፈርሷል ይፈርስ እስቲ ፈርሷል በሉ ፈርሷል ድገሙና ፈርሷል በሉ ፈርሷል ወዳጄ የስድስት አመት ታሪክ ተቀየረ አሜን 1 2 3 5 6 ገብቷል እኔም ብለው ገብቷል ቤትህ ሰላም ነው ቤትህ ሰላም ነው ግን ቤት ፈርሶብኝ አሁን ሰው ቤት ነው ያለሁት ሰው ቤት እና በዛ ምክንያት ከግቢ ያሉ ሰዎች ጋር ሰላም አይደለም ተናውጣል
ብቻ ነው የምትኖር? ከባለ ቤት ጋር ነው ተሰጥቶ። እግዚአብሔር ይባርካል። እሺ እግዚአብሔር በሉት በወጀብና ባውሎ ነፋሱስ ለምን እንደጠራ ግን አሁን እኔ ለምን እንደምናገር ታቃል። አንተ ወጀብ ውስጥ ነው ያለው ለክ ነው ወጀብ ውስጥ ነውጥ ውስጥ ነው ያለው እነሱ ነው እየተረጋጋ እየተጣላ እንደዚህ አሁን የምትጥሎች ሁሉ አይ ችግር አይደለም በለኝ እስቲ ችግር ነው በጣም ችግር ነው በጣም ችግር አማርኛ ይገባል ይገባኛ እግዚአብሔር ዛሬ ግን መንገድ አለው እስቲ መንገድ አለው በሉት መንገድ አለው የሚያስጨንቁ ሰዎች ሁሉ እስከሚያዩ ድረስ እግዚአብሔር ላንተ አዲስ ነገር ያረጋል አሜን አንደኛ ጸሎት በኃይል እንዳጸልይ ጸሎት ይዟል አቅምን ይዟል አንተንም ባለቤትህ እግዚአብሔር ግን ዛሬ ይሄንን የጠላት ሥራ አፈረሰ እስቲ ፈረሰ በሉ ፈረሰ እግዚአብሔር እንደዚህ አለ ከጉልበት የሚወጡ 3 ልጆችን ባርካለሁ ልጆች አሉ ስንት ሁለት አንድ ይመጣል አሜን ደስ ይላል አቃያችሁ እስቲ አሜን በሉ ይሁንላችሁ ለእናንተም 3 ልጆች ይኖርዋል አሜን ለምስክርነት ልጅ አቅፈት እመጣለሁ አሜን እመጣለሁ የሚበላሽ ነገር ያያየው የሚበላሽ ነገር ያያየው የሚበላሽብህ ነገር ግን እግዚአብሔር ዛሬ አፍርሶታል አሜን እስቲ ጌታ ይወድሃል በሉት ጌታ ይወድሃል ድገሙና በሉት እኔ ብቻ ነኝ ወደዚህ እምነት የመጣሁት ወደዚህ እምነት እሺ ምን አልኩ እኔ ለክ ነው አይደለም ተከሉ እኮ አልተግባባን እስቲ አጨብጭቡና ለእግዚአብሔር ክብር አሁን መልእክቶች እሱ ከኔ ጋር አማርኛ ጋር ስላልተስተካከለ መልእክት ያልፈዋል አይደለም እግዚአብሔር በድንጋይ ላይም ቢናገር ይሆናል አለቱን ተናገር ብሎ አይደለም ምንጭ አፈለቀ መታው ነው ያለው አሁን ማነው ሙሴ ሲመታው ድንጋዩ ነው ውሃ ያፈለቀ እኔ ግን ዝም እንኳን ቢል መልስም ባያመጣ ይሄ ሰው ዛሬ መንገዱን ቀይሮለታል አሜን እስቲ መንገድ ተቀየረ በሉ መንገድ ተቀየረ ድገሙና በሉ መንገድ ተቀየረ እሺ እግዚአብሔር ሆይ አመሰግናለሁ በጌታ በኢየሱስ ክርስቶስ ስም ጠላት ይዋረድ አሜን ላላዋ ላላዊ ጋልቲና ማጋኑ ላላዋ